የህይወት ታሪካቸው እንደሚያስረዳው አብራዳሙ በቀድሞ ጎጃም ክፍለ ሀገር ደጋዳሞ ተወራጃ መለስ ብሳና በሚባል ቀበሌ በ1961 ዓ.ም ተወለዱ። በአራት ዓመት ውስጥ የሰባተኛ ክፍልን አጠናቀዋል። ከዚያም ወደ ምዕራብ ሸዋ አምቦ ሄደው የ12ኛ ክፍልን አጠናቀው ፖሊስ ዩኒቨርሲቲ በመግባት በምክትል መቶ አለቅነት ማዕረግ በ1986 ዓ.ም ተመርቀው ለአምስት ዓመታት አዲስ አበባ ውስጥ ሰርተዋል። በ1991 ዓ.ም ወደ ኤርትራ አምርተው የኢትዮጵያ ህዝቦች አርበኞች ግንባር ተቀላቅለው ታግለዋል። በደቡብ ሱዳን፣ ኬንያና ዩጋንዳ በመንቀሳቀስም ትግሉን እንዳሰፉት ህይወት ታሪካቸው ያስረዳል። ወደ ስዊድን በማምራት የግንቦት ሰባት የነጻነትና የእኩልነት ንቅናቄን በመቀላቀል ታግለዋል። በስዊድን የኢትዮጵያ ኮሚኒቲ ፕሬዝዳንትም ሆነው ሰርተዋል። በስዊድን በሁለት የትምህርት መስኮች ሁለተኛ ዲግሪ ያላቸው ሲሆን ሌሎች ሁለት የመጀመሪያ ዲግሪዎችንም አግኝተዋል። የአማራ ክልል መንግስት ባደረገላቸው ጥሪ መሰረት ከየካቲት 2011 ዓ.ም ጀምሮ እስካለፉት ጥቂት ቀናት ድረስ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሆነው ሰርተዋል። አቶ አበረ ኮሚሽኑን በመሩበት ወቅት የፖሊስ መዋቅር እንዲስተካከል በማድረጋቸው ሰራተኛው ተጠቃሚ እንዲሆን ማድረጋቸውን ዋና ኢንስፔክተር አጃነው አዲስ ነግረውናል። የመጀመሪያ የጸጥታ መዋቅሩን ሪፎርም አደራጅቶ ተቋሙ ወደ ዘመናዊ ተቋምነት እንዲሸጋገር በተለይ እነዚህ ዓለም አቀፍ ፖሊስ ተቋማትን ተሞክሮ እሱም ጭምሮ ስለነበረ የእነዛን ተሞክሮ እያመጡ ወደዚህ ተግባራዊ ለማድረግ የነበሩት እቅዶች በጣም ትላልቅ እቅዶች ነው የነበሩት። አሁንም እዚህ ተግባራዊ ያደረጋቸው ነገሮች በጣም ብዙ ናቸው። በተለይ የፖሊስ አባላት በክፍያና በሌሎች ነገሮች በጣም ዝቅተኛ ደረጃ ላይ ነው የነበሩ። እሱን ሁሉ ለማሻሻል የተደረጉ እንቅስቃሴዎች በጣም ጥሩ ናቸው። አበረ አዳሙ በአመራር ላይ በነበሩበት ወቅት የመሪና የተመሪ ሳይሆን የጓደኛ ያህል ቅርብ ነበሩ ያሉት ደግሞ ዋና ኢንስፔክተር መሳፍንት ሸቴ ናቸው። ኮሚሽነር አበረ አዳሙ በግል ባህሪያቸው ያለቅነት የሚባለው መንፈስ መሪና ተመሪ ያላቸውን ግንኙነት መደበኛና የመቀራረብ ስሜት ወንድማማችነት የጎለበተበት እንዲሆን በር የከፈቱ መሪ ናቸው ብዬ አስባለሁ። ከሁሉም ሰው ጋር ከትንሹም ከትልቁም እኩል ቀረቤት ያላቸው፣ ሰው ሁሉ በኩል የሚያዩ መሪ የነበሩ የአማራ ክልልን ሰላም ዘላቂ ለማድረግ ከፍተኛ ዋጋ እንደከፈሉና ሌሎችም ከዚህ ትምህርት መውሰድ እንደሚገባቸው የገለጹልን ደግሞ ረዳት ኮሚሽነር ከፋል አንዷለም ናቸው። ክልላችን የጸጥታ ሁኔታ ከልዱ ፈተናዎችና ተግዳሮቶች የተባሩበት በመሆኑ ይህም ደግሞ ረዚስ ሊያደርግ የሚችል ቤት ተቀመሳ ስለይታል። ለዚህ ይህም ቤተሰቤን ይህም ሳይል ለሀገርና ለህዝብ ብሎ ቤት ተቀም ራሱን አሳልፎ የሰጡ ጀግና መሪ በእኔ ማለት ሁሉም ከዚህ ሊማር ይገባል። ቅድሚያ ለሀገሩ ለህዝቡ የሰጠ ነው። እኛም ከሱ ልንማር ይገባል። መመሪያ ያልነበረውን የክልሉን ፖሊስ ኮሚሽን በመመሪያ እንዲመራ ያደረጉ መሪ እንደነበሩ ዋና ኢንስፔክተር አጃነው አስረድተዋል። የፖሊስ ተቋም መመሪያን መሰረት አድርጎ ብዙ ስራዎች አይሰሩም ነበረ። በዚህ ምክንያት በርካታ የመልካም አስተዳደር ችግሮች ነው በፖሊስ አባላት ዘንድ ይነሱ የነበረ። እነሱን ለማስቀረት በርካታ መመሪያዎችን ጸድቀው እስከ ክልሉ መንግስት ድረስ ግፊት በማድረግ እነዛ ጸድቀው በተለይ ከባለፈው ሐምሌ 1/2012 ጀምሮ ወደ ስራ እንዲገቡ ያደረገ በጣም እንቁ መሪያችን ነው የነበረ። አይናችን ነው ብለን ማስቀመጥ እንችላለን። ማጋነንም አይሆንም እንደዛ ብዬ ብናገር። አቶ አበረ አዳሙ ባለፈው ማክሰኞ በድንገተኛ ህመም ህይወታቸው ያለፈ ሲሆን የቀብር ስነ ስርዓታቸው ዛሬ ከፍተኛ የፌዴራልና የክልል ባለስልጣናት፣ የፖሊስ ሰራዊት አባላትና የባህር ዳር ከተማ ነዋሪዎች በተገኙበት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴደራል ቤተ ክርስቲያን ተፈጽሟል። አቶ አበረ አዳሙ የሁለት ወንድ ህጻናት አባት ነበሩ። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። የአሁኑን የኢትዮጵያ ሁኔታ በጥልቀት ከመረመረ በኋላ ይበጃል ያለውን አማራጭ የመፍትሄ ሀሳብ ለማቅረብ መገደዱን የራዕይ ለኢትዮጵያ ፕሬዚደንት ፕሮፌሰር ጌታቸው በጋሻው ለዶቼ ቬለ ተናግረዋል። እኛ ቪዥን ኢትዮጵያ ራዕይ ለኢትዮጵያ አማራጭ ብሎ ላለው ችግር የሚያቀርበው ነገር ምንድን ነው ለሚለው ይሄ ወደፊት ይመጣል የሚባለው ምርጫ የውሸት ነው። ሁሉም የፖለቲካ ኃይሎች የማይሳተፉበት እርግጠኛ እውነተኛ ተቃዋሚዎች የማይሰለፉበት ሲሆን፣ ስለዚህ አሁን እየበዙ ናቸው ይህን የእኛን የሽግግር መንግስት ይቋቋም የሚለውን ሀሳብ። ስለዚህ ከዚህ ካለው ችግር ለመውጣት ሁለት ነገሮች ናቸው። አንድ የሽግግር መንግስት መቋቋም፣ ሁለት በእነኚህ የዘር ፍጅት ላይ የተመሰረቱ በህግ እና በኃይል እንዲቀጣ ማድረግ ነው ብለን እናምናለን። ኢትዮጵያ ከመቼውም ጊዜ በበለጠ በረጅም ጊዜ ታሪኳ ታይቶ የማይታወቅ ከባድ የህልውና ስጋት ገጥሟት ይታያል ያለው ራዕይ ለኢትዮጵያ በሀገሪቱ የሚካሄደውን በብሔር ላይ ያነጣጠረ ጥቃት አጥብቆ አውግዟል። በሌላ በኩል በሰሜን አሜሪካ፣ በአውሮፓ፣ በአውስትራሊያ እና በአፍሪካ የሚገኙ ኢትዮጵያውያን ምሁራን
ባስተላለፉት ለሀገር የመቆም ጥሪ በቅርቡ የሚካሄደው ምርጫ በተያዘለት የጊዜ ሰሌዳ መሰረት መካሄድ እንዳለበት አሳስበዋል። በውጤቱም የኢትዮጵያን አንድነት የሚያጠናክር ጉዞ እንደሚጀምር ከፍተኛ ተስፋ በማድረግ ነው ብለዋል። የጋራ መግለጫ ጥሪውን ካስተላለፉት ሙራም መካከል ዶቼ ቬለ አስተያየታቸውን የጠየቃቸው ፕሮፌሰር ሲሳይ አሰፋ ይገኙበታል። ዲሞክራሲ ይባል ይባል ለምን ከሌሎች ሀገሮች ኦርሜሮስ፣ ታንዛኒያ፣ ኬንያ፣ ቦትስዋና አሉ ከራሳችንም ታሪክ ያደረግነው ነው። ፋንዳመንታል ነገሮች አሉ ኢትዮጵያ ናሽናል ኢትዮጵያ በኢትዮጵያዊነት ላይ መመስረት ትንሽ ክራይሲስ አለ። ግን ክራይሲስ ወደ ሆፕ ወደ እንትን ነፃነት ሊለወጥ ይችላል። ደግሞ እኮ ሴም ፒፕል ፖስት ኮን አይሁን ያሉት አሁን ፖስት ኮን ይሁን ይላል። በአንድ ነገር ፕሪንስፕል መኖር አለበት። እዛ ያሉት ኢትዮጵያኖች የተደረገውን ጥፋት ኮሬክት አድርገው ወደፊት መሄድ ነው። ሞራኑ አገር አፍራሽ ተልኳቸው ጋር የወጣ ጽንፈኞች ያሏቸው ኃይሎች ወደ ስልጣን ለመመለስ ምርጫውን በሽምግልና ሰበብ ለማስተጓጎል የሚያደርጉትን እንቅስቃሴ ተቃውመዋል። በግፍ ንጹሃን ወገኖች እንዲገደሉ እንዲፈናቀሉና ጉዳት እንዲደርስባቸው ያደረጉ አካላት ለፍርድ እንዲቀርቡ ሞራኑ ጠይቀዋል። ለዶቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ። የህዝብ ተወካዮች ምክር ቤት ህዋትንና ሸኔን በሽብርተኝነት ለመሰየም ዛሬ በቀረበለት የውሳኔ ሐሳብ ላይ አላማው ሲገለጽ ህብረተሰቡ ላይ እየደረሰ ያለውን የሽብር ተግባር ለማስቆምና ለህግ አስከባሪ አካላት ወንጀሉን ለመከላከልና ለመቆጣጠር ተጨማሪ አቅም ለመፍጠር ነው ይላል። በአሸባሪነት ለተሰየመ ድርጅት በተለየ መልኩ ድጋፍና እርዳታ ማድረግ፣ በአባልነትም ሆነ በአመራርነት መሳተፍ በህግ የሚያስጠይቅ መሆኑንም ጠቅሷል። የተወሰኑ የምክር ቤቱ አባላት ማለትም ውሳኔው ከመጽደቁ በፊት በቀረበው የውሳኔ ሐሳብ ላይ አስተያየት ሰጥተዋል። ባፈጣጠሩ በዘር ከሚከፋፍለው ክህደት ልብሱ፣ ዝርፊያ ትራሱ፣ ውሸት ቀሚሱ፣ መግደል ምሱ፣ ሸኔ ፈረሱ፣ ጎዲና ቅማንት ተላላኪዎች አጋሰሱ የሆነው የኢትዮጵያን በበርካታ መንገድ መቀመቅ የከተታት የትነግ ኃይል በህዝቦች በማንነታቸው ምክንያት እንዲፈናቀሉና በማንነታቸው ምክንያት እንዲገደሉ እየወሰነ የሄደው የዩኒቨርሲቲ ተማሪዎች እንዲታገቱና ደብዛቸው ጠፍቶ እንዲቀር ያደረገው ኃይል በአሸባሪነት ከመፈረጅ በላይ ሌላም ሊገባው ተገቢነት ይኖረዋል። ላለፉት 3 ዓመታት ባልሳሳት ዛሬም የቆመ አይመስለኝም። ንጹሃን ዜጎች እየሞቱ ናቸው ያሉት፣ አርሶ አደሮች እየሞቱ ናቸው ያሉት፣ አባገዳዎች እየሞቱ ናቸው ያሉት፣ እናቶች ህጻናት እየሞቱ ናቸው ያሉት። ዛሬ በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ሽብርተኛ ተብለው በአንድ ድምጽ ተአቅቦና በምክር ቤቱ ውሎ ላይ በተሳተፉት በሙሉ ድምጽ የጸደቀው በተለምዶ ኦነግ ሸኔና ሸኔ የሚሉ መጠሪያዎች እንደነበሩት የተነገረለትና በምዕራብ ኦሮሚያ እየተንቀሳቀሰ የተለያዩ ግድያዎችን ሲፈጽም የቆየ ነው የተባለው የኦሮሞ ነጻነት ሰራዊት ሸኔ ተብሎ በምክር ቤቱ የተፈረጀ መሆኑን ጠቅላይ አቃቤ ህግ ጌዲዮን ጢሞቴዎስ ተናግረዋል። ለሶስት አስርት ዓመታት ገደማ ኢትዮጵያን በዋና የፖለቲካ አራማጅነት የመራት ህወሓትም ከፌዴራል መንግስት ጋር በገባው ውዝግብ ወደ ትግራይ ከተመለሰ በኋላ ክልላዊ ምርጫ አድርጎ በመከላከያ ሰራዊት ላይም ጥቃት መሰንዘሩ ተነግሮ ህጋዊ ሰውነቱንም በብሔራዊ ምርጫ ቦርድ አጥቶ ጦርነት ውስጥም ገብቶ ቆይቶ ዛሬ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ተፈርጀዋል። ሸኔ የሚባል ድርጅት ከዚህ በፊት ህጋዊ ሰውነት ኖሮት የተመዘገበ ቡድን አይደለም። ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራ ታጣቂ ቡድን በተለያዩ የሀገሪቱ ክፍሎች በተለይም በምዕራብ ኦሮሚያ እንቅስቃሴ እያደረገ ንጹሐን ዜጎች ላይ ጥቃት የሚፈጽም እንዳለ ይታወቃል። የውሳኔው አፈጻጸም ሊያስከትል የሚችለውን የጉዳት ስጋት በተመለከተ ጥያቄ ከምክር ቤቱ አባላት የቀረበላቸው ጠቅላይ አቃቤ ህግ ጌዲዮን ጢሞቴዎስ ምላሽ ሰጥተዋል። የአሸባሪነት ስያሜ ወይም ፍረጃ ከተካሄደ በኋላ በጥንቃቄ ተግባራዊ ካልተደረገ ንጹሐን ዜጎች ላይም አሉታዊ የሆነ ተጽዕኖና ጫና ሊያስከትል ይችላል። ያ እንዳይሆን ለማድረግ በእኛ በኩል የህግ አስፈጻሚ አካል የሆኑት ፖሊስ፣ አቃቤ ህግ ጋር በህጉ መሰረት እንቅስቃሴያችንን ለማድረግ እንዲረዳን ተከታታይ ስልጠናዎችን ለመስጠት ጥረት እናደርጋለን።
የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 መሰረት ማንኛውም ሰው የፖለቲካ የሃይማኖት ወይም የፖለቲካ ርዕዮተ ዓላማን ለማራመድ በማሰብ ህዝብን ወይም የተወሰነ የህብረተሰብ ክፍልን ለማሸበር ወይም መንግስትን የውጭ ሀገር መንግስትን ወይም ዓለም አቀፍ ድርጅቶችን ለማስገደድ በሰው አካል ወይም ህይወት ላይ ጉዳት ያደረሰ፣ ሰውን ያገተ፣ የጠለፈ፣ በንብረት ወይም ተፈጥሮ ሀብት ላይ ጉዳት ያደረሰ በሽብርተኝነት ይፈረጃል ሲል ደንግጓል። ለዲ ደብልዩ ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።